ሰላም ቤተሰብ፣ በዚህ ቪዲዮ ደግሞ አሪፍ ከሚባሉ የፕሮዳክቲቪቲ ቱሎች ውስጥ የጉግል ትራንስሌትን ላሳያችሁ መጥቻለሁኝ። እንግዲህ የጉግል ትራንስሌት አሪፍ ትራንስሌት ማድረጊያ ከሚባሉ ሰርቪስ ከሚሰጡ የትራንስሌሽን ሰርቪስ ከሚሰጡ አፖች ውስጥ በጣም የሚታወቀው እና በጣም አሪፍ እንትን ያለው ነው። እንግዲህ ጉግል ትራንስሌት የሚገኝበትን ቦታ ክሮም ላይ ከሆናችሁ እና ኖርማሊ አካውንት ካላችሁ እዚህ ጋር የጉግል ወርክ ስፔስ ፕሮዳክቶች ያሉበት አሉ። እነዚህ ውስጥ ትራንስሌት የሚለውን መንካት ነው። ልክ ትራንስሌት ትሉት ይመጣላችኋል ማለት ነው። ወይም አለበለዚያ ብዙ መንገዶች አሉ የምታመጡበት። ትራንስሌት እዚህ ጋር ምትንሳትሉ ኖርማሊ ታብ ከፍታችሁ ትራንስሌት ዶት ጎግል ዶት ኮም ብላችሁ ስትገቡ የምታገኙትን እሱን ነው ይሆናል ማለት ነው። ሶ እንግዲህ ምንድን ነው አሁን ጉግል ትራንስሌት ስራው? ኖርማሊ በተለያዩ በማታውቋቸው ቋንቋዎች የተጻፉ ጽሁፎች ሊሆን ይችላሉ፣ ዶክመንቶች ሊሆን ይችላሉ፣ ዌብሳይቶች ሊሆን ይችላሉ። እናንተ አንደርስታንድ በምታደርጉት ቋንቋ ትራንስሌት እንዲያደርግላችሁ ስትፈልጉ ነው። እንግዲህ አሁን ትራንስሌሽን በጣም ወሳኝ ነገር ሆኗል። የተለያዩ ስራዎች ይሰራላችሁ። ለምሳሌ ትራንስሌሽን ከሆነ ፍሪላንስ የምትሰሩ ከሆነ ሊጠቅማችሁ ይችላል። ወይም የሆነ ለምሳሌ እንግሊዝኛ ማትችሉ ቢሆን እና በእንግሊዝኛ የተጻፈ ዶክመንት ቢኖር ወይም ዌብሳይት ቢኖር እሱን በደንብ ሙሉ ኮንቴክስቱ አንደርስታንድ ማድረግ ማትችሉ ከሆነ በእንግሊዝኛ ወደ አማርኛ ትራንስሌት አድርጋችሁ ሙሉ እንኳን ፐርፌክት ባይሆንም ሜን ኮንሴፕቱ እንድታገኙ ይረዳችኋል ማለት ነው። ሶ እንግዲህ ጉግል ትራንስሌት ይህ ነው የምታዩቸው። እዚህ ጋር እንትን ነገሮች አሉ። ፌቸሩ በቃ የሚመስለው ይሄንን ነው። እዚህ ጋር የመጀመሪያው ኢንፑት ነው የምታስገቡበት ነው። እዚህ የምታስገቡበት ነው እዚህኛው ይችኛው ይችኛው ደግሞ በስተቀኝ በኩል ያለው ደግሞ ትራንስሌት አድርጋችሁ ወደ ፈለጋችሁበት ቋንቋ ትምህርቱና ቋንቋውን ትራንስሌት እንዲፈለግላችሁን እንትን የምትሉበት ይሆናል ማለት ነው። የሚያሳያባችሁ ዊንዶ ይሆናል ማለት ነው። ሶ ምንድን ነው ጉግል ትራንስሌት አጠቃላይ የሚለው? እንግዲህ በጣም ብዙ ቋንቋዎች አሉት። ኖርማሊ ጉግል ትራንስሌት ቋንቋው ብዙ ናቸው። እስካሁን ድረስ ወደ 133 ቋንቋ እንዳለው እንትን ነው የሚያወጣው። በቃ ይህንን ነው እንግዲህ ጉግል የራሱን ኒውራል ማሽን ትራንስሌሽን ነው አልጎሪዝም ተጠቅሞ ነው ይህን የሚሰራው። ስለዚህ እናንተ ጉግል ትራንስሌትን እንዴት መጠቀም ትችላላችሁ የሚለውን ነው። ይህ አፕሊኬሽን እንግዲህ ይሄው አሁን እኛ እያየን ያለ ነው ማለት ነው። ዌብ ቤዝድ ፕላትፎርሙን ነው። ኖርማሊ ዌብ ቤዝድ ብቻ አይደለም፣ አንድሮይድ ቨርዥንም አለው ሞባይላችሁ ላይ የምትጠቀሙት። እንደውም እሱ በጣም ሀይ ሌቭል ነው። በጣም ለየት ያሉ ኢሜጆችን እንደዚህ ካፕቸር አድርጋችሁ ኢሜጆችን እንዲህ ፊት ለፊት እያያችሁ ሁሉ ትራንስሌት እንድታደርጉ ያደርጋችኋል ማለት ነው። ኤኒዌይ እሱን በሌላ ቪዲዮ እናያለን። አሁን ይሄኛው እንዴት ይሰራል የሚለው ነው። ሶ የመጀመሪያው ቴክስት ነው፣ ቴክስት ትራንስሌት ማድረግ ነው። ሁለተኛው ዶክመንት ትራንስሌት ያደርጋል። ሶስተኛው ዌብሳይት ትራንስሌት ያደርጋል። ከመጀመሪያው ስንጀምር ቴክስት ነው። ሶ ቴክስትን ይችኛዋን በተን ከነካችሁ በኋላ ለምሳሌ እኔ የፈለግኩት የሆነ ጽሁፍ እየጻፍኩኝ መተርጎም ነው። ሶ የምጽፈው ለምሳሌ በእንግሊዝኛ ቢሆንና ትራንስሌት እንዲያደርግልኝ ወደ አማርኛ ቢሆን፣ ስለዚህ እዚህ እንመጣና እንግሊዝኛ ነው የምጽፈው። አይ አም ለርኒንግ ትራንስሌሽን ብዬ ብጽፍ ማለት ነው። ልክ እዚህ ጋር አይም ለርኒንግ ትራንስሌሽን ብዬ ጻፍኩት። ይህንን ወደ አማርኛ ነው የሚቀይርልኝ። ትርጉም እየተማርኩ ነው የሚል ወደ አማርኛ። ወደ አረበኛ ቢሆን ይችን ትነኳታላችሁ ማለት ነው። ይኸው እና አታሉም በቃ እንዲህ ብሎ ትርጓሚ ይሰጥላችኋል ማለት ነው። ይኸው ሙሉ የፈለጋችሁትን ቋንቋ መምረጥ ትችላላችሁ። እዚህ ለምሳሌ ዳኒሽ ቋንቋ ብትፈልጉ ወደ ዳኒሽ ተረጉምላችኋል። የፈለጋችሁ ለምሳሌ ወደ ሩሲያን ብትፈልጉ ሩሲያን ትነኩታላችሁ፣ ይሄ በሩሲያ ተረጉምላችሁ። ስቲል እቺ አይ አም ለርኒንግ ትራንስሌሽን የምትለውን ትርጉም እያደረግላችሁ። ስለዚህ ማንኛውም ጽሁፍ እዚህ ጋር ትጽፉለት እና ትራንስሌት ያደርግላችኋል ማለት ነው። ለምሳሌ ፍሬንች ይኸው እንደዚህ አድርጎ ይተረጉምላችኋል ማለት ነው። ስለዚህ በዚህ ሁሉ የፈለጋችሁትን ቋንቋ መርጣችሁ ትጽፋላችሁ። የፈለጋችሁትን ቋንቋ መርጣችሁ ጽፋችሁ ወደ ፈለጋችሁበት ትራንስሌት ያደርግላችኋል ነው ሴንሱ እዚህ ጋር። ወይም ዲቴክት ላንጉጅ ካደረጋችሁት ደግሞ ጀስት ለምሳሌ በንግግር በተለይ ከሆነ ራሱ ዲቴክት አድርጎ የምትጽፉትን ነገር ዲቴክት አድርጎ ራሱ አውቁ ባትመርጡትም ወደ ፈለጋችሁበት ትራንስሌት ያደርግላችኋል ማለት ነው። ሶ እሱ ነው። ወይ አለበዛ ለምሳሌ በአማርኛ ለምሳሌ እኛ ብንጽፍ እና እንግሊዝኛ ምን እንደሚል ብንፈልግ ለምሳሌ እኔ በአማርኛ ልጽፍ ነው ለምሳሌ እኔ ትርጉም እየተማርኩ ነው። ይሄን ብዬ ጻፍኩኝ። ከዛ በኋላ እሱ ወደ ፍሬንች ተረጉሟል። ወደ ሩሲያን ከፈለግ ወደ ሩሲያን፣ ወደ ዳንሽ ከፈለግ እንዲህ ያለ ወደ ፈለግ ነው
ለምሳሌ እኛ በብዛት እንትን የሚፈለገው በተለምዶ እንግሊዝኛ ስለሆነ ወደ እንግሊዝኛ ካል አም ለርኒንግ ትራንስሌሽን ብሎ ያመጣላችኋል። ሶ ይችን ትርጉም ከፈለጋችኋት ምትሮ የምታደረጉት አንድ ሴቭ ማድረግ ትችላላችሁ። እዛ ምስታችሁ ከዛ በኋላ ላይ ሂስትሪ ገብታችሁ ሂስትሪያችሁ ላይ እዚህ ጋር ማየት ትችላላችሁ። ሌላኛው ግን እዚህ ጋር ኮፒ አድርጋችሁ ይችን ጽሁፍ ነው የፈለጋችሁት እንበል፣ ለምሳሌ ኮፒ አድርጋችሁ ፈለጋችሁበት ሄዳችሁ ታስቀምጧታላችሁ ማለት ነው። ልክ እዛ ጋር ፔስት ስትሏት ፈለጋችሁበት ቦታ ታስቀምጧታላችሁ ማለት ነው። ለምሳሌ ጽሁፍ እየጻፋችሁ ከሆነ እንትን ያላችሁ እዛ ቦታ ላይ ትራንስሌት ታደርጋላችሁ ማለት ነው ሄዳችሁ። ይሄ እንግዲህ ቴክስት ትራንስሌሽኑ ነው። ሶ ከቴክስት ትራንስሌሽን በመቀጠል ደግሞ ዶክመንት ነው። ይሄ ዶክመንት ደግሞ ዶክመንት እንዴት ትራንስሌት የሚያደርግ ነው። የሆነ ጽሁፍ አለ፣ ለምሳሌ የተለያዩ ፔጆች ፒዲኤፍ ነው ለምሳሌ እንበል፣ ወይም መጽሐፍ ሊሆን ይችላል፣ በጣም ብዙ ሊሆን ይችላል፣ ምናምን በጣም ብዙ ፔጅ ያለ ሊሆን ይችላል። እሱ እዚህ ጋር ዶክመንት ነው እና ብራውዝ ፊቸር ትላላችሁ፣ ዶክመንታችሁን ታስገባላችሁ። ለምሳሌ አንድ ሳምፕል ካለ እስኪ ቼክ እናድርግ። ከዛ በኋላ እሱን ተርጉሞ ያሳያችኋል ማለት ነው። ኦኬ እስኪ አንድ ዶክመንት ፈልግ። ለምሳሌ እዚህ ጋር አፖር ፕሮፖዛል ወይም ከቨር ሌተር የሚል ሳለ ለምሳሌ እችን አሁን ቀጥታ ትራንስሌት ነው ማድረጋት። ትራንስሌት ወደ ምንድን ነው? ወደ እንግሊዝኛ ነው። እኔ አሁን ለምሳሌ ሲጀመር የጻፈው በእንግሊዝኛ ነው፣ ትራንስሌቱ እንደዛ ይሆናል። ካንስል አደረገው እና ስለዚህ ምንድን ነው ማድረገው አሁን ወደ ሌላ ቋንቋ እንዲተረጉልኝ ነው፣ እንግሊዝኛ ስለነበረ እሱም ወደ አማርኛ ትራንስሌት እንዲያደርጋት ብፈልግ ይችል። ስለዚህ እዚህ ጋር ወደ አማርኛ ፈልግና ዶክመንቴን ማለት ነው አማሪክን እመርጣለሁኝ። ከዛ በኋላ ትራንስሌት ያደርግልናል። ትራንስሌት እያደረገ ነው አሁን ዶክመንታችንን ማለት ነው። ሶ ትራንስሌት ካደረገ በኋላ ጀስት ፒዲኤፉን ዳውንሎድ እንድናደርግ ነው የሚጋብዘን። ይኸው አሁን ጨረሰ ማለት ነው። ሶ ዳውንሎድ ትራንስሌሽን ይለናል። ዳውንሎድ ትራንስሌሽን ስንለው ዳውንሎድ ያደርግልናል ማለት ነው። ሶ እንደዛ አድርገን ዳውንሎድ እናደርጋለን። እቺ አፖ ፕሮፖዛል የምትለዋ እቺ በዚህ መልክ ትናላት ማለት ነው። ይኸው ማሽን ትራንስሌትድ ባይ ጉግል፣ በጉግል ትራንስሌት ተደረገ ነው ይላቸዋል። በእንግሊዝኛ የተጻፈ ነበረ። ኑክ ይሄ እንግሊዝኛ ጽሁፍ ነው የምታዩት። ልማካት አለበት ሉክ ናሙና ፕሮፖዛል ሀሳቧን ምናምን ይሄ አሁን በአማርኛ ተርጉሞ አስቀምጦልን ነው እንጂ መጀመሪያ የተጻፈው በእንግሊዝኛ ነበረ። እንደዚህ አድርጋችሁ ዶክመንታችሁን በቃ ትራንስሌት አድርጋችሁ የሚፈለገውን ነገር ማግኘት ትችላላችሁ ማለት ነው። ይሄ እንግዲህ የዶክመንት ትራንስሌሽን ነው። ሌላኛው ምንድነው? ዌብሳይት ነው። ዌብሳይት ላይ ለምሳሌ ይሄ የምታዩት የዌብሳይቱን ዩአርኤል ትራንስሌት እንዳደረግላችሁ ለምሳሌ ይሄን ሳምፕል ለማሳየት ለምሳሌ አንድ የዊኪፔዲያ ለምሳሌ አንድ ዊኪፔዲያ ላይ ያለ ጽሁፍ እንበልና ትራንስሌሽን የሚል ዊኪፔዲያ ላይ የተጻፈ ጽሁፍ ካለ እስኪ ለምሳሌ ትራንስሌሽን ኢዳዝ ማተር ይሄ እቺ ጽሁፍ አለች። ይሄ ጽሁፍ በእንግሊዝኛ ነው የተጻፈው። ይህን ጽሁፍ በአማርኛ ማንበብ ነው የፈለጋችሁት፣ እንግሊዝኛውን በደንብ አንደርስታንድ አላረጋችሁትም እንበል። ስለዚህ እቺን ሊንክ ትመጡና ኮፒ ትሏታላችሁ። ኮፒ ብላችሁ መታችሁ እዚች ሊንክ ቦታ ላይ ዌብሳይት ትነክሩና እዚች ሊንክ ዌብሳይት የሚለውን ላይ ፔስት ታደርጉታላችሁ። ከዛ በኋላ ትራንስሌት እንዲያደርግ ነው እዚሁ ላይ ያሳያችኋል ማለት ነው። ለብቻ ነው የሚከፍትና ያችኑ ሳይቷን ራሷን አሁን ትራንስሌት እያደረጋል ነው። ወደ እንግሊዝ ነው አሁን እኛ ያልነው። እዚ አመራረጣችን እዚህ ጋር ምንድን ነው ያደረግነው? ከአማሪክ ወደ እንግሊዝኛ ነው እኛ መሆን ያለበት፣ ግን ከእንግሊዝኛ ወደ አማሪክ ነው አድርግ መሆን ያለበት። ሶ ከእንግሊዝ ወደ አማሪክ አድርገን አሁን ትራንስሌት እናለው። አሁን ይህን ወደ አማርኛ ትራንስሌት ያደርግልናል ማለት ነው። ሎክ ይኸው ሽግግር ሙሉ አሁን ትራንስሌት ተደረገ ማለት ነው። ያው ሙሉ ትራንስሌት ተደረገ። ስለዚህ አሁን በደንብ በስነ ስርዓት ማንበብ መረዳት ምን ለማለት እንደፈለገ ይገባናል ማለት ነው። በጣም ነገሮችን ያቀላል። እንግዲህ ጉግል ትራንስሌሽን ይሄ ነው፣ ሞባይል ቨርዥኑ ይሄ ነው። ሌላ ፊቸር የለውም። ኮንትሪቢዩት ማድረግ ትችላላችሁ ከፈለጋችሁ፣ ሴቭ ያደረጋችኋቸውን ማየት ትችላላችሁ። እንደዚህ አይነት ነገር ኮንትሪቢዩሽኖች እንደዚህ ይጠይቋችኋል ምናምን ይሄ ነው በቃ። በዚህ መልኩ ማንኛውም ነገር አሁን ላይ ትራንስሌት ማድረግ ትችላላችሁ ከማንኛውም ሰው ጋር። ለምሳሌ በቴክስት ለምሳሌ የምታውቁት ውጭ ካለ ሰው ጋር ለምሳሌ ስራ እየሰራችሁ በተለይ በተለይ የሚጠቅመው የፍሪላንስ ስራ ለምሰሩ ውጭ ሀገር ላሉ ሰዎች ፍሪላንስ ስራ የምትሰሩ ከሆነ እንደምታውቁት ፍሪላንስ ላይ በጣም ብዙ ይሰራል። ሳምፕል ላሳያችሁ እና ለምሳሌ ስራ የምትሰሩ ከሆነ ትራንስሌሽን የምትሰሩ ከሆነ በጣም ይጠቅማችኋል። አፕወርክ ላይ ብትገቡ የትራንስሌሽን ስራዎች በጣም ብዙ አሉ። ሶ እነዛን ትራንስሌሽን እንደዚህ አይነት ስራዎችን ለመስራት በጣም ወሳኝ ነው ማለት ነው። ሳምፕል ለማሳየት ያክል ማለት ነው። እንዴት ነው?
ምን ያክል አስፈላጊ ነው? በተለያዩ ፍሪላንስ ሳይቶች ፊቨር ላይ ሊሆን ይችላል አችል ምናምን ምናምን። ሶ እነዚህን ነገሮች እዩ። አሁን ላይ አሁን ሴርች አሉ። ለምሳሌ እዚህ ጋር መታችሁ ትራንስሌሽን፣ እዚህ ስራ ቦታ ላይ ትራንስሌሽን አሉ። ትራንስሌሽን ብትሉት ሴርች ያደርግላችኋል ማለት ነው። ልክ አሁን ኢንግሊሽ ቱ ስፓኒሽ ትራንስሌተር፣ አሁን ይሄ ስራ አለ $20 እስከ $35 ይከፍላለሁ እያለ ነው። አረቢክ ትራንስሌሽን ይላል ይላችሁ፣ ቮይስ ሪከርዲንግ ኤንድ ቴክስት ፕሩፊንግ፣ እሺ ትራንስሌሽን ፕሮጀክት እንግሊሽ፣ እነዚህ ሁሉ ትራንስሌሽን ስራዎች ናቸው። እነዚህን ስራዎች አሁን ለምሳሌ የመጀመሪያውን ብታዩት ኢንግሊሽ ቱ ስፓኒሽ ትራንስሌተር ነው የፈለገው ሰው ይሄው። ሶ እንግሊዘኛውን ቴክስት ይሰጣችኋል ወደ ስፓኒሽ ነው። ስለዚህ እናንተ ቴክስቱን ትቀበሉት እና እዚህ ጋር ፔስት ታደርጉታላችሁ። ቀጥታ መታችሁ እዚህ ስፓኒሽ ነው አይደል የፈለገው፣ የምትፈልጓትን ስፓኒሽ ታመጡና ስፓኒሽ ትሉታላችሁ። ከዛ በኋላ ወደ ስፓኒሽ ይተረጉምላችኋል ማለት ነው። አሁን ለምሳሌ ይችኛዋን ወደ ስፓኒሽ ተርጉሙ፣ እንደዚህ ያሳያችኋል። ከዛ በኋላ ለሰውዬው ያንን በስነ ስርዓት ፕሩፍ አድርጋችሁ ትልካላችሁ ማለት ነው። እና ትራንስሌሽን በጣም አሪፍ ነው። በዚህ መልኩ እንዲታዩት ስለፈለግኩ ነው። ይመቻችሁ። ለዛሬው በዚህ ይብቃ።